ትልቅ ሞት ትልቅ መከራ እየተካሄደ ነው እና ዝግጅታችንን በmoment of silence ከጀመርን በኋላ ወደ ጸሎት እንሄዳለን አንድ ጊዜ ሁላችንም let's just be quiet and remember the people that are dying in our country and now let's take a 30 seconds moment of silence ሰላም ለሁላችሁ ይሁን ወገኖቼ መጽሐፍ ቅዱስ ላይ ኢትዮጵያ የሚለው ቃል ተደጋግሞ ተጽፏል 44 ጊዜ ተጽፏል አሜሪካ የሚል ግን አንድ የማል ተጻፈ ስለዚህ ኢትዮጵያ ጥንታዊት ብቻ ሳትሆን ኢትዮጵያ እግዚአብሔር የሚያውቃት ከዘፍጥረት ጀምሮ ኢትዮጵያ የሚል ቃል በመጽሐፍ ቅዱስ ላይ ተመስግቧል በጣም ዳሳስባችሁ የሚወደው ወደው ኢትዮጵያ ጆቿን ወደ እግዚአብሔር ተዘረጋለች ይላል ለገጠመን ትልቅ ፈተና መልሱ እግዚአብሔር ብቻ ነው እግዚአብሔር እንድናሸንፍ ያደርገናል ሁለተኛ ደግሞ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ይለውጥ አይችልም ይላል ስለዚህ እግዚአብሔርን እያመሰገን ወገኖቼ ይህን የገጠመንን ፈተና በእግዚአብሔር ስም እንወጣለን እግዚአብሔር አሁን ያለውን ውጊያና ትግል ይገለብጠዋል ዳ የተባለችውን አገር እግዚአብሔርን ያበለጽጋታል እጅ ከመዘርጋት ወጣ ኢትዮጵያ የምትዘረጋና የምትሰጥ ትሆናለች እኔ አምናለሁ ስለዚህ እንጸልያለን እና ፕሬዚደንት ባይደን እና መንግስታቸው የሚያደርገውን ነገር አጥብቀን እንቃወማለን ድምፃችንን የሰጠናቸው ኢትዮጵያን ይደግፋሉ ብለን በአንጻር ነው የቆሙት ሁላችሁም እንደምትሉት ደግሞ በሚቀጥለው ጊዜ እናሳያችኋለን እንጸልይና በጸሎት እንጀምራለን ልዑል እግዚአብሔር አምላካችንና አባታችን ታዳጊያችን በመከራና በጭንቅ ላይ ያለችውን አገራችንን በጦር የታወይ በ መገዳደል በረሃብ በመፈናቀል ያለችውን ኢትዮጵያ ኤርትራን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጎብኝት እንድታደርግና ነፃ እንድታወጣት የምዕራባውያን ቀንበር እንድትሰብር ኃይለኞችን ኃይል እንድትሰብር እግዚአብሔር አምላክ ለኢትዮጵያ አፐር ሃንድ እንድትሰጣት እንጸልያለን አፐር ሃንድ ጌታ ሆይ አሸናፊነትና ድል ጌታ እግዚአብሔር አምላክ ሆይ ለኢትዮጵያ እንዲሆን እንለምንሃለን ማንንም ደጃን ጠናማ አንተን ደጅ እንጠናለን አንተን ምላሽ ለምትሰጠን እግዚአብሔር ሆይ እናመሰግንሃለን በጌታችን በኢየሱስ ክርስቶስ ስም አሜን የተከበራችሁ ውድ ኢትዮጵያና ኢትዮጵያ ኤርትራ ወንድሞቻችንና እህቶቻችን በእንዲህ አይነት ሁኔታ ተሰብስበን ለሀገራችን ለኢትዮጵያ ድምፅ ለመሆን እግዚአብሔር ስለረዳን እግዚአብሔር ይመስገን። ፓስተር ሰንከር ስለጸለዩ እኔ ፓስተር ኮከብ እባላለሁ። አሁን ከኢትዮጵያ ነው የመጣሁት እና በጦር ሜዳው ላይ ነበር እና እዛ ያየሁትን አንዳንድ ነገር ሊነግራችሁና በተለይ ሀገራችንን ኢትዮጵያን አብረን ተያይዘን ለማንሳት እንዲህ አይነት ህብረት በጣም አስፈላጊ ስለሆነ በተለይ ከዚህ ከድምፃችንን ባሻገር ደግሞ በገንዘባችን እንዴት ብለን ኢትዮጵያን ካለባት ማዕቀብ ማንሳት እንደምንችል እሱን ትንሽ ሀሳብ ላካፍላችሁ ነው። እኔ ሁለት ሳምንት ነው ገና ከመጣሁ ደሴ ነበር። እዛ ያሉ የተፈናቀሉትን ወገኖች ለመርዳት ከባለቤቴ ጋር ተስማምተን
ወደ 1 ሚሊዮን ተኩል ብር አውጥተን እዛ ያሉትን ሰዎች ለመርዳት እጄ ነበርና በጣም በጣም ነው የምታዝነው። ትናንትና ትልቅ ሰዎች ነበሩ፣ ልጆች ያላቸው፣ ባሎቻቸው ተገለው፣ ምላሳቸው የተቆረጡ፣ እጅና እግራቸው የተቆረጡ፣ በጣም የሚያሳዝን ልናገረው የማልችለው ነገር አይቼ ነው የመጣው። እሱ ብቻ አይደለም፣ ከደሴም እንደወጣ ወዲያው ነገሩ ተቀያየረ። ከዛ ወደ ባህር ዳር ዘንዘሊማ ላይ 14,000 የሚሆኑ ተፈናቃዮች ከተለያየ ሀገር የመጡ እነሱን ጎበኘው። ለእነሱን ብርድ ልብስ፣ ምግብ የሚያስፈልገውን ለማድረግ ሞከር እና በጣም በጣም እዚህ የምንሰማው አይደለም። እኔ በሁለት ወንድማማቾች መካከል ያለ ጦርነት እግዚአብሔር ይህንን ነገር እንዲያርቅልን የመጀመሪያው እኛ ንስሐ መግባት ነው ያለብን። ሁለተኛው የብሔርን ነገር ከውስጣችን አውጥተን ኢትዮጵያ የምትባለው ሀገር ስትኖር ነው እኛ የምንኖረው እና ያንን ያችን የኢትዮጵያን አንድነት ለመጠበቅ ደግሞ ብሔራችንም በወረዳ አስወግደን በአንድነት ቁመን አሁን በገንዘባችንም በጉልበታችንም ሁሉም በየሃይማኖት በጸሎት እየበረታ ይህን እንዲያደርግ አደራ ላችኋለሁ። ሌላው ያው በሆስፒታልም ውስጥ እጄ ከትግራይም ተወቅቶ የመጡ ሰዎች እዛም ቁስለኞችን አይቻለሁ። የሚገርማችሁ ብዙዎቹ ምንም አያውቁም ስለሚባለውም ነገር በጥቂት ሰዎች አማካኝነት ንጹህ ሰዎች እየሞቱ ነው እና ለትግራይ ወንድሞቻችን ንጹህ እህቶቻችን ለእነሱም ጸሎት ያስፈልጋል እና በዚህ ነገር አደራ የምላችሁ እግዚአብሔር ብቻ ነው በኢትዮጵያ ኃይሏ። የአሜሪካ ገንዘብ የአውሮፓውያንም ገንዘብ አይደለም። እግዚአብሔር ከላይ በረከት ያዘን ማለት እግዚአብሔር ላይ እንደገፋለን። ኢትዮጵያ ወደ ከፍታ ትሄዳለች። እግዚአብሔር ይባርካችሁ። ታንክ ዩ። በጣም እናመሰግናለን። ከዚህ ከኋላችን lately we've been getting a lot of fake news. Nobody comes and observes the news firsthand. So we have Channel 4 back here and we really appreciate you guys being here. Side, they just spilled out lies, and we don't appreciate that. Fair and unbiased media is what we want. We don't want any special treatment, just the truth. Yeah. Having said that, Orthodox Christian Diakon Andualem, Diakon Andualem, is he number? First of all, one just got news. አዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን። አብራችሁ ምዳን ቃል አብረን እንላለን። ኢትዮጵያ ኢትዮጵያ ታበስ ኢትዮጵያ አበ እግዚአብሔር ኢትዮጵያ ታበስ ኢትዮጵያ አበ እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ወደ አሜሪካን አትዘረጋም፣ ወደ እግዚአብሔር ትዘረጋለች። ወደ እግዚአብሔር ትዘረጋለች። አመሰግናለሁ። ካህናት እንዳጋጣሚ ስለሌሉ ነው ዲያቆን አንዱዓለም ክብረ በደ ይባላለሁ። ከመንበረ ጸባኦት ቅድስት ሥላሴ ቤተክርስቲያን አባታችን ወይም በጋራ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን እንደምንምር፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም ይሻለን በአሳብሽ ድንግል በስጋሽም ድንግል የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሽ። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋ ለተሞላሽ ቅድስት ደስ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ሁላ ምስጋና ሁሉ ምስጋና ሁሉ ኢየሱስ ክርስቶስ ዛሬም ዘወትርም ለዘላለሙ አሜን። እናመሰግናለን በጣም ከሙስሊም ኮሚኒቲ ተወካዮች ሃይማኖት አባቶች ካላችሁ ዩ ጋይዝ አር ሞር ዘን ዌልካም ቱ ካም አፕ ሂር። ከሌላችሁ እንግዲህ ወደ ፕሮግራማችን እንገባለን። ዝግጅታችን የሚከፍትልን ሳሚት ሪሊ የኢትዮጵያን ኮሚ አለ እሺ፣ እንግዲህ ፕሮግራማችንን እንቀጥላለን። የኢትዮጵያን ኮሚኒቲ ይሄንን ነገር ለማሰናዳት በብዙ ነገር ብዙ ተፍተፍ እያለ ነው። የኤርትራን ኮሚኒቲም ኢዝ ወርኪንግ ቨሪ ሃርድ እና ከሁለቱ ሬፕሬዘንቲቭዎች ሳሚ መጀመሪያ፣ ከዛ ከኤርትራን ኮሚኒቲ ወልካም ይባላል አቶ ተረስጊ። ከማን ሳሚ ወልካም። በእንደዚህ አይነት ሁኔታ እዚህ በመገኘታችሁ በእውነት በዚህ በኮሮና ኢትዮጵያን ኮሚኒቲ ስም እጅግ ላመሰግናችሁ እወዳለሁኝ። አባቶች፣ እናቶች፣ ወንድሞች፣ ህፃናቶች፣ ልጆች፣ በተለይ ሁሉ ነገራችሁን ትታችሁ ወደዚህ ሊያሰባስበን አንድ ሊያደርገን ሊያቆመን ወደሚችለው አንድነት በመምጣታችሁ በእውነት እጅግ ልትመሰገኑ ይገባል። ኢትዮጵያኖች ዝም ስንል እውነት ውሸት፣ እውነት ውሸት ጉልበት አግኝቶ እውነት መስሎ ቆሟል። ካሁን በኋላ ግን ዝምታችንን እንሰብራለን። ካሁን በኋላ ግን ዝም አንልም። ካሁን በኋላ ግን በአንድነት እንወጣለን፣ በአንድነት እንያያዛለን። ካሁን በኋላ ግን የመጣብንን ማንኛውም ነገር ግን ማሸነፍ እንችላለን። በእውነት ተጽዕኖ መፍጠር እንችላለን። በተለይ እዚህ ሀገር ባሉ ተመራጮች መካከል